لو درس كلش ملك ترى درس هاي درس هلا እሺ መቤት ጥሩ ወርቅ ሁሉም ነገር አማን ነው አማን እርሶስ ደህና ነው ምን ነው ጥሩዬ ይሄናንቱ ታብትተኝ በጣም ስለሚያስቸግርኩ ብዬ ነው ምን ነው የሚያስቸግረው እንጃ እንግዲህ ብቻ አይነስቸግራል ደረስክ? መኪና ትታያለች? በል እንግዲህ ከጎኑ ፓርክ አድርግና ጠብቀኝ። እየመጣሁ ነው። ይገርምሻል። ኮንትራት ታክሲ ደንበኛዬን ጠርቼልሽ እኮ ነው። ይገርምሻል፣ አንዳንዴ እንዳትሰርጥላኝ እሱን እየጠራሁት ነው ከቦታ ቦታ የሚወስደኝ። እኔ እንኳን በሚኒባስ ብሄድ ምንም ችግር የለውም። ምን በወጣሽ? በዚህ ላይ እቃሽም የዋዛ ሸክም እንዳይመስልሽ። ኧረ እኔ ቃል ያዝኩ። አይ ጥሩዬ፣ ያ ቅድም ከሱፐር ማርኬት የገዛሁት መኪና ውስጥ ያለው እቃ ያንቺ እኮ ነው። የሌላ ማን መስለሽ? በእርግጥ ምርጫሽን ስለማላውቀው ይጠቅምሻል ብዬ ያሰብኩትን ነው የመረጥኩልሽ። መኪና ውስጥ ያለው ማለት ያ ቅድም ሰራተኞቹ በካርቶን ይዞ ያስገቡት ማለት ነው? አዎ ነው። እኔ አልወስደውም። እንዴት ማለት? ከሺ ብር በላይ ያወጣ እቃ እኮ ነው የገዛሁልሽ። በእርግጥ የምትፈልጊው ነገር እዚያ ውስጥ ላይኖር ይችላል፣ ግን ምን ችግር አለው? ፈጽሞ የማይመስል ነገር ነው። ከየት አመጣሽው ብባል ከየት ላይ
ሚረዳ ሊረዳኝ የሚፈልግ ደግ ሰው አለ። እሱ ገዛልኝ ባያቸዋ። በዚህ ምን ገረማችሁ? በደንብ አስቀምጦ ሊረዳኝ ስለፈለገ ምን የመሰለ ቪላ ተከራይቶልኛል ባያቸዋ። ቪላ? ምን ነው ያለፈው ቃል የገባሁልሽ ተረሳሽ እንዴ? አይ ተረስቶኝ ሳይሆን ያው ቀስ በቀስ የተነጋገረን እናደርገዋለን ነበር ያሉኝ ብዬ ነው። ተነጋገርን እኮ። የምን ንግግር ማብዛት ነው? ምን የመሰለ ቆንጅዬ ቪላ ከነቃው ትከራይ ይችልሻለሁ። ፈለጊ ነገ ልትገቢበት ትችያለሽ። ስራይስ? የምን ስራ? ይሄ በየቦታው ኢየሱስ ምሳሌው። ይልቅስ ለራሴ ሰራተኛ ፈልጊ። ምን መሰሎት፣ አሁን የተቀጠርኩበት ቤት ትንሽ ለየት ይላል። ማለት ያቀጣጠሬን እንደ በፊቱ ደላላ ቤት ሄጄ ምናምን ሳይሆን ውልና ማስረጃ ሄደን የተፈራረም ነው። ምን ተፈራረማችሁ? ዝርዝሩ እንኳን ብዙ ነው፣ ግን እኔ ስራውን መልቀቅ ስፈልግም ሆነ እነሱ እኔን ማባረር ሲፈልጉ ቅድሚያ የአንድ ወር ማስጠንቀቂያ ጊዜ መስጠት አለብን እንጂ እኔ አሁን ተነስቼ ዝም ብዬ ስራውን ልልቀቅ ብል የሚቻል አይደለም። ደግሞ ከወንጀልም ይቆጠርብኛል። ይህ ማለት ከዚህ በኋላ ቢያንስ ለአንድ ወር መቆየት አለብሽ ማለት ነው። የግድ ከሆነ ምን ይደረጋል? አሁን አስጠንቅቀሽ የዛሬ ወር ትውጫለሽ። ባይሆን እንደሱ ይሻላል። አሞኛል ምናምን ለማስባል ነው እንዴ ነው የላከው? ሀይ ኪድስ። ሀይ ሰላም ነው? እንዴት ነህ? እንዴት ናችሁ? አለ ሰላም ነው? ፒስ ነው። ቦይጌን ከየት ተገኛችሁ? ኤግዛም ደርሶ የለ እንዴ? ምን ዩኬ እንዳለ ሚኪ ምን ሆኖ ነው ያልወረደው? ሚኪ የት አለ? ሆም ተመለሰ አይደል እንዴ? መቼ? ጠዋት 3 ሰዓት አካባቢ ይመስለኛል። እሱ ልጅ ግን ምንድን ነው የነካው? የሆነ ኬዝ ያለበት ይመስለኛል። ውዬ እመጣለሁ ነው አድራለሁ ነው ያለክ? ወይ ጉድ! ቀድሞ ነገር ሲያናግረን አይደል እንዴ? ሁላችንም ላይ እኮ አንድ ጊዜ ኮሮና አኒሜሽን ልውጥ ያለብን። ይኸውልህ፣ ለማንኛውም ቶሎ ከመጣ ሳሩን ትፈልጋለች በለው፣ ከዱሩ ያስጠራኝ። እሺ፣ ግን በታምር የሚመጣ አይመስለኝም። ለማንኛውም ቻው። ቻው ሳሪ። ከመጣ በረጅሙ ክሮስ አደርግላችኋለሁ። አሁን ምርጥ ምሳ ጋብዝሻል። አሁን ካጎቴ ጋር ባል ካጎቴ ጋር ለአንድ ቀን ሾፒንግ ያግበሰበሱልኝ መታይልኝ። ለአንድ ቀን ከሺህ ብሮች በላይ ዋጋ ያለው ከሺህ ብር በላይ ላይ ልቅ እናስገባውና ዝርዝሩን አወራልሃለሁ መኪና ውስጥ። ከሺህ ብር በላይ አሁና ጋሽ፣ ድንገት ላገኝ የሚፈልጉት ለዚህ ነው ጋሽ፣ እቃው እንድትረከበኝና እዛው ደግሞ ጥቂት ስለ ሹገር ዳሪ እንድናወራ ብዬ ነው። እንድትረከበኝ? አሁና ጋሽ
እኔ ቃውን ከሳቸው መቀበል ይግዶነና ተቀበልኩ። ግን ምን ላድርግ? ልጠቀምበት እንደማይገባኝ ደግሞ እኔም አንተም በደንብ እናውቃለን። እሱስ ልክ ነሽ። እኔስ ብረከብሽ ምን አድርገዋለሁ? ግዴለም ጋሽ ሹገር ዳዲ ወደፊት ከሚሰጥኝ ጋርም አንድ ላይ አድርገን ሁለት በጎ አድራጎት ድርጅት እናስረክበዋለን። ናይስ አይዲያ። በጣም ምርጥ ሀሳብ ናት ያመጣሻት። ይቺ ሀሳብ ባትመጣልኝ ኖሮማ እንድች ብዬም አልቀበላቸውም ነበር እኮ። ነገር ሁሉ ይበለሻሽ ነበር እንጂ አልቀበልም ካልሻቸውማ ምኑን ሹገር ዳዲሽ ሆኑ። እሺ መቤት ጥሩ ወርቅ፣ ሁሉም ነገር አማን ነው? አማን ነው። ሶስ ደህና ነው? ምን ነው ጥሩዬ? ይሄን አንቱ ታብትተኝ በጣም ስለሚያስቸግር እኮ ብዬ ነው። ደረስኩልሽ ምልክት ያላደረሽ? አይ ይደርሳል ብዬ ነው። Thank you.